ለምን ነው መቀየር የሚከብደን? ማንነታችንን ማስተካከል የሚከብደን? ጥሩ መሆን ትፈልጋለህ ለፍቅረኛ ሊሆን ይችላል አይደል? ለቤተሰቦች በጣም የምር መሆን ትችላለህ ግን አንድ ሳምንት ሆነ ተመለሰ ዘው ውስጥ ገባለህ። ትጨቃጨቂ ፍቅረኛሽ ሳይፈልግ ቀርቶ አይደል? ለመለወጥ እየሞከረ ግን አቅቶት ነው። የምትጨቃጨቃት ፍቅረኛ ምናልባት ለመቀየር እየሞከረች ግን አቅቷት ነው። ለምንድን ነው የሚያቀተን ነው? የምር ነው አንዳንዴ ሴትም ልጅ ተነሳና በቃ ነው ጨቅጫቃ ይሆንኩ ነው አይደል? ከመጣን በላይ የረበሽኩት ነው ስልኩን ጎረጉራለሁ ረፍት ነሳውት አይደል? እንዲያርግለዋለሁ በጠብጠዋለሁ በጣም ክፉ ቃል ካፌ ይወጣል አይደል? ዲስፔክት አረጋዋለሁ ረብሽዋለሁ እናገራዋለሁ ምናምን ሱ ማቆም ትፈልጋለች ውስጧ ያን ነገር ብትችል አስችሏት ዝም ማለት ተረተኛ መተው ከዛ ጥሩ ሰው መሆን ሀምብል የሆነች ስነ ስርዓት ያላት ተረተኛ ለኔ ኢቭን ኢፍ ብትናደድም ተረጋግታ የምትወስን ነገሮችን የምታስተውል ለመሆን ግን ትፈልጋለች ከልቧ የምሬ ነው። ምክንያቱም እየጎዳችሁ እንደሆነ ይገባታል ግን ደግሞ ይከብዳታል። እንደምንም ሁለት ሳምንት አንድ ሳምንት ሞክረውና ተመልሶ እዛው ይሆናል። ተላቅሰው ምን ብለው ከዚህ በኋላ እንደግምም ተባብለው ተመልሰው እዛው ውስጥ ታገኛቸዋለህ ከሳምንት በኋላ ማለት ነው። እንደ ፓተርን ታቋዋለ ኢቭን ቃል ሲገባቡ ራሱ ትረዳዋለ። እሱም በቃ ጥሩ ልሁን ይላል አይደል? በቃ ልረዳት እስኪ ያናደድኳት ነው ያመሸው ነው መጠጥ ችግር ሊሆን ይችላል የማምሸት ቺቲንግ በቃ ብቻ ይረዳዋል። የምር ሎያል ለመሆን ይሞክራል። የምር በጊዜ ለመግባት የምር አቴንሽን ለመስጠት አይደል ለማዳመጥ ጊዜ ለመስጠት ለመንከባከብ ያስባል እኮ ግን አይሳካለትም። በቃ ይሞክራል እንደምንም አንድ ሰው ሁለት ሳምንት ዲፎልት ባህሪው ላይ ይገባል ተመልሶ የነበረው ማንነት ላይ ከዛስ ያቀተዋል። ይህ ትግል ነው ሳይፈልጉ ቀርቶ አይደለም ነው ሰዎች የምር መለወጥ መሆን ትዳራቸው ሰላም ቤታቸው ሰላም እንዲሆንኩ ይፈልጋሉ። ግን አንነን ማይችሏሉ ከነማ ይፈልጋል በሴቷም በወንዱም ከነ ምንም የማይመስለው ሁሌ ራሱን ልክ አርጎ የሚያስብ ሁሌም እሱ ቪክቲም የሆነ የተበደለ የሚመስለው ናርሲሲስት የሆነ ሰው አለ አይደለም? በቃ ናርሲሲስት የሆነ ሰው ምንም ችግሩም ይገባው አይመስለኝም። ለምን ስትል ሁሌ እሱ ነው ተበዳይ ሁሌ ለሚያረጋቸው ነገሮች ጥፋተኞች ሌሎች ናቸው። የራሱን ጥፋት በፍጹም ብትገለው አክሰፕት አያደርግም። በወንዳ ወራው እንጂ ሳወራ ሴትም ያወነች ብትገላት ማታምን ማለት ነው። እኔ ጀነራሊ ግን እየፈለጉ ለመለወጥ እያለቀሱ ይቅርታ እየጠየቁ ሞክረው የሚያቀታቸውን ሰውም ለማውራት ይፈልኩት የለም አለ የምር ከልቤ እኔ እኮ ሚስቴን ማስቀየም አልፈልግም ፍቅረኛዬን ግን አቃተኝ የሚል ሰው የለም አጋጥሞ አቅም ያውቃል። እኔ እሷን በቃ እኔ እኮ ልናገረው አልፈልግም ያመልጠኛል ክፉ ቃል በቃ አልናገረውም ብዬ ቃል ገብቼ ለራሴ ተገዝቼ ምናምን በቃ መልሼ ሙልጭ አድርጌ ሰድበዋለሁ። እንዲህ ማድረግ አልፈልግም ይህንን ባረግ ለደሴን ግን አልቻልኩም ሞክሬ ተመልሼ እዛው ሆናለሁ የምትልህ ማለት ነው። ለምን እና እንዴት ሶሉሽን መፍጠር እንችላለን የሚለውን ዲስከስ ማድረግ የፈለግኩት ሪሌሽንሺፕ ሆኖ ፐርሰናል ዲቨሎፕመንት ሆና ያ ግን ስቲል ያለ ኢሹ ስለሆነ ነው ትዳር ውስጥ ሪሌሽንሺፕ ውስጥ። በነገራችን ላይ አሁንም ደግሜ የምለው እነዚህ ሰዎች እንቀየራለን ከዚህ በኋላ አልደግምም ይቅርታ አርግልኝ በቃ አለፊኝ ብሎ እያለቀሰ ሲለምን የምሩን ነው እየዋሸኩ አይደለም። ተመልሶ ሲደግሞ ዋያዋሸሽ ነው ይመስልሽ ግን እየዋሸ አይደለም። የሆነ ፓተርን ውስጥ ስለገባ ነው ሀቢት ሆኗል ዲፎልት ባህሪ ሆኗል እዚህ ውስጥ ፕሮግራሙ አለ የዛ ጥፋት ኦሬዛ ነገር ይሲ እሷም እኮ ከልቧ በቃል ደግማት ይቅርታ አርግልኝ ላንዴ ብላ ስትለምን እንደምትዋሻ ምን አይደለም። ብዙ ጊዜ ዋሸችኝው ትላንት ይቅርታ ብላኝ ምናምን እንላለን እኮ እኔም ቢሆን አይደል ግን ሁሉም ሰው እየዋሻ አይደለም የምር በዛ ሰዓት ተሰምቷት ልክ እንዳልሆነች ገብቷት አይደል ከዛ አንድ ሰለማርም ግን በነጋቷ አይቀየርም ባህሪ ፓተርን ነው ሀቢት ነው ለረጅም ጊዜ ተሸክመ የመጣው ባህሪ ነው እንዴት ብለ ተቀይሯል። ስፔሻሊ 25 አመት ያለፈውን ሰው በድሜ ሳስቀምጥላችሁ ወይም ደግሞ ፍሮንታል ኮርቴክስ ኦሬዲ ፉሊ ዴቨሎፕ አርጎ የጨረሰ ሰው ይሄም ያመዛዝነው እና በቃ ባህሪውን ቢውልድ ያረገ ሰው መቀየር ባህሪውን በጣም ይከብዳል። አይቀየርም አላልኩም አስተውሉ ግን በጣም ይቸገራል። ከፍተኛ የሆነ ከፍቅረኛው ጥረት ከሱ ጥረት ይሲ ብቻውን አይደለም ኢቭን እሱ ብቻ አይደለም ከዛችኛው ከሷም እንዲለወጥ ጥረት ትብብር አድናቆት እርዳታ ይፈልጋል። ብቻውን አይሆን እሷ እንድትቀየር ካንተ ሰፖርት እርዳታ ትፈልጋ አለበለዚያ አይቀየርም። ምክንያቱም ኦሬዲ ባህሪ ሆኖ ለምደነው ዲፎልት ሆኗል ዲፎልት ባህሪ ሆኗል እሱ ሳታስበው ነው የምታረገው ፈልገ ሳይሆን አውቶ ፓይለት ስለሆነ ነው ተረተኛል። አውቶ ፓይለት ነው ማለት ካንተ ቁጥጥር ውጪ ነው የሚሆነው ካፍ የሆነ ነገር እኮ የሚወጣው የሚያመልጥ እኮ ኦሬዲ ፕሮግራም እንትኑ ስለገባ ነው በቃ ራሱ ረን ያረጋል። የሆነ ሰዓት የሆነ ትሪገር ኩ የሚባል ነገር አላል እሱን ትሪገር ሲያገኝ ላጥ ብሎ ካሁን በኋላ አልመታሽም ብሎ አልቅሶ ቃል ይገባል በንጋታው ግን ሊመታሽ ይችላል። ይሲ ካሁን በኋላ አላመሽም ይላል በንጋታው ያመሽ ካሁን በኋላ አልጠጣም ይላል በንጋታው ያጥ ክፉ ሰው ሆኖ አይደለም ኦልዌይስ
አንደርስታንድ እንድናረግ የሚያስፈልገው ነው። ይሄ ሰውዬ መቀየር ሊፈልግ ይችላል። እኔ በብዙ መንገድ ነው የሚያጋጥመኝ። የሆነ ሱስ ውስጥ ሆኖ የሚያለቅሱ ሰዎች አሉ። በቃ አውጣኝ፣ እንደ መልአክ አይተው ይሆናል እንግዲህ አውጣኝ ከዚህ በቃ መውጣት ፈልጋለሁ፣ አቃተኝ፣ እርዳኝ የሚሉ ሰዎች አሉ። እንግዲህ ብድግ አድርገህ እዚህ ጋር ሆነ አትለው። ሀቢት ወይም ልማድ እንደገባው ሁሉ ለመውጣት ቀላል አይደለም። በጣም ትግል፣ ጥረት፣ አድናቆት፣ ትንሽ ኢምፕሩቭመንት ሲያሳዩ ማበረታታት ይሲ ይጋዝስ ማለት ሰፖርት ማድረግ፣ ከዛም ደግሞ ሌሎች ትሪትመንቶች ያስፈልጋሉ። ሰዎች እቀየርልሻለሁ እቀየርልሃለሁ ስላሉ አይቀየሩም። እውነታው ቀላል ስላልሆነ ቃል እንደ መግባት ቢሆን ኖሮ ብዙ ሰው ብዙ ቦታ ይሆን ነበረ፣ ደግሞ አያረግም ነበረ። ግን ከዛ በዘለለ መለማመድ፣ ጥረት ማድረግ አይደለም ማመን፣ ነገሩን ራሱ አንደርስታንድ ማድረግ ያስፈልጋል። እነዚህ ነገሮች ታዲያ አክቹሊ ኬት ነው የሚመጡት? መነሻቸው ኬት ነው ካልን አክቹሊ ከልጅነት ሊሆን ይችላል፣ ካደግንበት ቤተሰብ፣ ከኢንቫይሮንመንት። ይሲ እነዚህ ማንቀየራቸው የሚከብዱን ባህሪዎች መጀመሪያ ማወቅ ስላለብን ነው። ከኢንቫይሮንመንት ይመጣል፣ ከጓደኞች ይመጣል፣ ካለፈ ሪሌሽንሽፕ ይመጣል፣ ፋሚሊ ስትራክቸር ይመጣል፣ ካደግክበት ፋሚሊ ስትራክቸር። አንድ ባንድ እናያቸው። ለምሳሌ ያደግክበት ቤተሰብ የሚሰጠን ማንነት ነው የምትሆነው። ጭቅጭቅ ያለበት ፋሚሊ ውስጥ ካደግ ሞስት ፕሮባብሊ ስትረስ ውስጥ ያለ፣ ጭንቀት ውስጥ ያለ፣ ወይም ይሄ ቶሎ የሚናደድ ምናምን የመሆን ቻንስ ሰፊ ነው የሚሆነው። ለምን? ያንን ባህሪ ቢውልድ እያደረግ ስለምትሄድ። ሶ ከልጅነት ጀምሮ የገነባውን ባህሪ ዛሬ ተነስተ ለውጥልኝ ስትል ሊከብድ ይችላል፣ ትቸገራለህ። እውነት ለመናገር አባቱ እናቱን ሲደበድባት ያደገበት ቤት ሰፊ ቻንስ ነው ያለው። ልክ ያ ብጥብጥ ሲነሳ ዘሴም እናትየው አባትየውን ንዴቱን የምታስነሳበት ኦር ደግሞ ያ ግጭት የሚነሳበት አይነት ትሪገር ሲያይ እንደው እንደ ሶሉሽን የሚያየው መማታትን ነው። ለምን? ፕሮግራም ተደርጓላ። ያየውን ነው ሰው የሚኖረው። በነገራችን ላይ በጣም በማስተዋል ውስጥና በንቃተ ህሊና ውስጥ እንደማይጠቅም አንደርስታንድ ማድረግ ካልቻለ በስተቀር ሪፍሌክት የምናደርገው ያደግንበትን ኢንቫይሮንመንት ነው። ሪፕሬዘንቴሽን ነን እኛ። የቤተሰቦቻችን ያሳዩንን ነው ሪፍሌክት የምናደርገው። ይሲ ያደግክበት ኢንቫይሮንመንት አሁን የምታሳየውን ባህሪ ሊሆን ይችላል። ይሲ የእናትህ የአባትህ ባህሪ ማተር ያደርጋል። ያደግክበት ኢንቫይሮ የመጀመሪያው ይሄ ነው። ሁለተኛው ያለፈ የፍቅር ግንኙነት አሁን ያለን ባህሪ ሊያመጣብህ ይችላል። በፍቅር በብዛት አሁን የሚያጋጥመኝ ነገር አለ። በፍቅር ምክንያት ተጎድተው ተሰብረው ቺት ተደርጎባቸው ያለፉ ወንድም ይሁን ሴት ተጠራጣሪ ይሆናሉ። ምንም ሳይፈጠር ጨቅጫቃ ይሲ ስልክን ቼክ የሚያደርጉ በቃ በካሜራ የሚያዩ እያንዳንዱ ህይወትን በቃ እንደዚህ ምንም እምነት የሌላቸው ተረተኛል። እነዚህ ሰዎች ፈልገው አይደለም፣ በዛ ኢሞሽን ፕሮግራም ተደርገው ነው። ባለፈው ሪሌሽንሽፓቸው ምክንያት ያዩት ስቃይ ህመም ማንነታቸውን ሰርቶታል። ከዛ አለመቅናት አይችልም። አየህ አይደለም በቃ እንዴት አድርጎ ነው ወይ ደግሞ ይሄ እንዳልኩ ከቻይልድሩም ሊሆን ይችላል የመጣው ይሄ ባህሪ። አሁን ባህሪው ከየት እንደመጣ ከተረዳን በኋላ እንዴት እንወጣለን የሚለውን ለማውራት ስለፈለግኩ ነው። ስለዚህ ያለፈ ሪሌሽንሽፕ ሰብሮ ካለፈ ሰው ሁሉ እንደዛ ይመስልሃል። ቀጥሎ የሚመጣውም ሰው እንደዛ የሚያደርግህ ነው የሚመስልህ። ስለዚህ ትፈራለህ። ስለዚህ ኢንሴኪዩር ትሆናለህ። ትንሽ ነገር ሲመጣስ ለሁለት ደቂቃ ስልክ ካላነሳች በቃ ኦልሬዲ ልጅ የወለደች የሚመስለዋለች። የምሬን እኮ ነው። ሌላ ነገር ከማድረግ አልፎ ልጅ እንደ ኦሌክስ ፊዚካሊ እንኳን ስታስበው በሁለት ደቂቃ ምንም ነገር የማይፈጠር እያወቅ የዚህን ያክል ሳፎኬት የሚሆን ይሲ ይህን ሰው የአት ቅና በቃ ቅናት እያልሽ ብትመክሪ ቅናቱ እያማረሽ በቃ መለያየት ደረጃ ደርሻ ለወት ትችላለሽ አይደል? ከዛ እሱን ቅናቱ እንደባሰ ከተረዳ ለመለወጥ ቀላል ነው። በቃ ከዚህ በኋላ ሁለተኛ አልጠራጠርሽም ብሎ ምናምን በቃ ቤቷ ሄዶ እናቷ ቤት አንኳኩቶ ሲያረጋግጥ ቤት ነች። ከዛ ሼም ይዘዋል አይደል? ከዛስ በቃ ሁለተኛ አልደግምም እንደዚህ አላረግም ይቅርታ እኮ እንደዚህ መስሎኝ ነው ይላታል። ነገም ግን ይደግመዋል። ለምን? ፓተርን ስለሆነ ባህሪ ሆኗል። ስላልክ በአፍ አይደለም። ይህንን ቅናት ለመተው የእሷም ትብብር የእሱም ጥረት ያስፈልጋል። መጀመሪያ መረዳት ያስፈልጋል ኬት እንደመጣ። ይሲ ጓደኞች አዛ ከሆኑ ስድስተኛው አምስተኛው አዛ እንደምትሆን ግልጽ ነው እኮ አይደል? እኔ ጓደኞቼን አይደለሁም ልትላለም። ጠጭ ጓደኞች ማለት ካለ ጠጭ ነው የምትሆነው። አንተ ጠጭ እንኳን ባትሆን ማለት ነው ሌላ ችግር ያለበት ነገር ውስጥ ትገባለህ። ለምን? ችግርን አክሰብት የማድረግ አቅም እንትን ይኖርሃል። ኢስቶኬ ማለት ነው። ባጠጣ እንኳን ታጨሳለ ማለት ነው፣ ወይ ባታጨስ ቺት ታረጋለ ማለት ነው። የሆነ እንዴት ነው ልክ ያልሆነን ነገር ልክ ነው የሚል አይምሮ ይመጣብሃል ማለት ነው። ውሎህን ነዋ የምትመስለው። ተረተኛ የምር ደግሞ በአብዛኛው ራሱን ነው የምትሆነው ኮፒ ፔስት። በተለይ ሴትም ሁን ወንድ ልጅ ጓደኞቻችሁን እንደምትሆኑ ግልጽ ነው። ኢቭን ሪሌሽንሺፕ ላይ በቃ ሚስቱ ላይ ቺት የሚያደርግ ሚስቱን የሚደበድብ ሚስቱን እንዲሚያደርግ ጓደኛ ካለ እመነኝ ከሆነ ጊዜ በኋላ አንተ ነው የምትሆነው። ሴትም ልጅ ወንድ ልጅ ለገንዘብ የምታሳድድ የሆነ ነገር የምታደርግ ለራሷ ክብር የሌላት ጋር በዋልሽ ቁጥር እመኝኝ የሆነ ሰዓት ኮፒ ፔስት ከእሷ እንደውም ስፔሻል ነው የምትሆኘው አሻሽለሽው።
የሷን እንከኖችና ስተቶች ሞር አድቫንስ አርገሹ የተሻለ ነው ተይ you see so ጓደኛ ራሱ ሊሆን ይችላል ይሄንን ባህሪን የሰራው ማለት ነው አንዳንድ ጓደኛ ቺተር አርጎ ሊሄድ ይችላል አለማምዶ አንዳንድ ጓደኛ መጠጥ ሱሰኛ አርጎ ሊሄድ ይችላል አንዳንድ ጓደኛ የጫሱ ሱሰኛ አርጎ ሊሄድ ይችላል አይደል so የሃቢት ኦሬዲ ቢልድ ተደርጓል ኬት እንደመጣው አንደርስታንድ እናደርግ ማለት ነው እነዚህ ነገሮች የሆነ ቦታ ፒክ እንዳረካቸው አንደርስታንድ ማድረግ አለብህ ማለት ነው you see የሰው ልጅ ሚማር ነው ያደገበትን የተማረበትን የዋለበትን ነገር ነው ሪፍሌክት የሚያደርገው የራሱ ነገር ሲጀመር የለውም በአብዛኛው ከህሊና በስተቀር አይደል ይሄ ከተሰጠን መንፈሳዊ ነገር በዘለለ እንደ ሰው አብዛኛው ነገር ለምደን ነው አይተን ነው ምክንያቱም አንዳንዴ ለኛ እንደ እብደት የሚመስሉን ነገሮች እኮ ልካርጎ የሚቀበል ሰው አለ አይደል እንዳስተማርከው ነው የሰው ልጅ ማለት ከልጅነቱ መጥፎ ነገር ብታስተምረው መጥፎ ነገር ልካርጎ ነው እንጂማ እኮ ዓለም ላይ ያለ ሰው ሁሉ አንድ ይሆን ነበር በመማር ማይቀየር ቢሆን ኖሮ መጥፎ ማስተማርከው ጥሩ ማስተማርከው የሰው ልጅ እሱን መቀበል ይችላል እንደዋለበት ቦታ ስለሆነ ማለት ነው ሶ እንዴት ነው መንቀይረው ታዲያ እሺ አሁን ከሴቷ ችግር ካለባት ከወንዱም አንጻር የሚያስፈልግ ነገር ስላለ ማለት ወንዱም ችግር ካለበት ከሴቷ አንግል የሚያስፈልግ ነገር አለ እሱ ነው ዲስከስ እናረከው ሶ ሃቢት ለረጅም ጊዜ ቢውል ያረከው ማንነት እንደ ባህሪ ያስከው ነገር በጉራና በሳክስ አይቀየርም አራኔ ካም በኋላ ከፈለኩት ወዋሎ ምናም ስላልካለም ተታሳየን ከባድ ነው እኔ በፍጹም እኔ ኳንዴን ትንስኪልልኝ ነው እንጂ ተዋለው ነው አጥተይ ኢዘሽ ነው የምትጪው እስካገባ ነው እንጂ እንዲ ምለው አንዴ ካገባው አርፌ ነው ከመጣ አትቀመጪ ባህሪ ነው ያንን ትሪገር ሲያገኝ መልሰሽ ትጨመላለቀያለሽ እዛው ውስጥ ምንም ጥያቄ የለውም ይሄን ደሞ ማወራው ሳይንስም ስለሆነ ነው ምናቀውም ስለሆነ ነው ምክንያቱም ዲፍ እንትን አይደለም በኮንሺየስ ብሬንህ የምታረገው ነገር ስላልሆነ እኮ ነው በቃ ኦሬዲ ፕሮግራም ነው እሱ ነው ረን የሚያረገው አንተ አይደለም ኮንትሮል የምታረገው ሶ ደሞ ከግር ጥፍርስ ከላይ ስለሚቆጣጠረ ያስደርጋል ማታምንበት ነገር ያስደርጋል በስፕሪቹዋሊቲ ሰይጣን ነው ልትል ትችላለህ በዚህ በሳይንሱ ደሞ ልንልም እንችለው ልምድህ ነው መጀመሪያ የተማለክበት ነገር ነው ይዞ የሚሄደው ነው ኤኒዌይስ ሁላችንም ብዙን ከኖች ይኖርናል ሁላችንም ያጠፋንባቸው የሳትንባቸው ሳናስበው የገነባናቸው መጥፎ ባህሪዎች ይኖርናል ምንም ጥያቄ የለውም ማንንም ከዚህ የጸዳ የለም አንድ ሁለት እንከን ባህሪ ይኖርሃል ሁላችንም እንዴት ነው የምንወጣው የመጀመሪያው መነሻውን አንደርስታንድ ማድረግ ነው ይምርን መነሻውን አንደርስታንድ ስታደርግ ብዙ ስቴፕ እንደሄድክ ነው የሚቆጠረው ኬት ነው ፒክ ያረኩት ይሄን ባህሪ you see በቃ ስራ ማይወድ ሰነፍ ከሆንክ ኬት ነው ይሄን ባህሪ ቢልድ ያረከው ጓደኞች ናቸው እነሱ ጥፋተኛ ኮንድ ታረጋ ጥፋተኛ ራስህ ነህ ግን መነሻውን ለመረዳት ነው ከቤተሰቦችን ይወረስከው ሰው መደብደብ ከማን ነው ተማርከው you see ሰው አለማመን የሚባል መቼም ሲፈጠር የማያምን ሰው ሆኖ የሚፈጠር የለም በፍጹም ፍቅረኛሽን አለማመን ወይ ደግሞ ፍቅረኛን አለማመን ከየት ነው ያመጣው ቅናተኛ መሆን ከየት ነው ያመጣው የሆነ ነገር ሲፈጠር ዘሎ ዱላና ሽመል ማንሳት ከየት ነው ያመጣው እሰ ፓተርን አይደለም መስከር ከየት ነው ያመጣው ስትወልድ ሰካራ መሆን አልተፈጠርክም ጫት መቃም ወሬቨር ጡ መጥፎ የሚባሉትን ለመንገር ያክል ነው ብዙ አለ ማይታይ ከየት ነው ያመጣው የመጀመሪያ አንደርስታንድ ማድረግ ቦታውን ማወቅ ከቦታውን ከተረዳሁ በኋላ ከዛ ኢንቫይሮንመንት መራቅ ጓደኞች ከሆነ ይቅርብ ህይወትን ያመስቃቅሏል ደስ የሚለው የሰው ልጅ በጣም ደስ የሚል አናሎጂ አለ ምናልባት ቪዲዮን ካገኘሁት እናረጋዋለን ልክ ቆሻሻ ነገር ውስጥ ንጹህ ነገር እየጨመርክ ሲል እየጠፋ ንጹህ እንደሚቀረው ከዛ ኢንቫይሮንመንት እየራክ በሄድክ ቁጥር እየጸዳ ይመጣል ማንነት አታስታውሰውማ እሺ ምክንያቶቹ ቀስቀሾቹ ነገሮች ከሌሉ ለምሳሌ ጓደኞችን ስንታገኝ መጠጣ ከሆነ ጓደኞች ጋር ስትቀንስ መጠጡ ይረሳል አያህረል ሲም ታጠፋው መጀመሪያ ከየት እንደመጣ አንደርስታንድ ማድረግ ከዛ ቀጣ ያን ነገር መሸሽ ጭቅጭቅ ይሄ መናገር መናደድ መገንፈሉ ከየት ነው የመጣው ከልጅነትሽ ነው ሂል ማረግ ማለት ነው ባጭሩ ያ ነገር እንደማይገባነ ዲዘርቭ እንደማያርግ የመጀመሪያው ስቴፕ አንደርስታንድ ማድረግ ሁለተኛ ስቲል ያ ነገር ኢምፓክት ያደረገሽ ከሆነ መራቅ ከኢንቫይሮንመንቱ መሸሽ የመጀመሪያው ስቴፕ እሱ ነው ያንን ነገር መገደብ ከዛ ግን በምን ገደበው ብቻ መተው አይደለም ገደበ ከተው ቆም ነው ይሆናል መሰለ ደግመ ተመልሰ ስታገኘው ትሆናለ ሶ በሌላ ነገር መቀየር ያ ማለት ጓደኞች ከሆኑ አዲስ ካንተ ህይወት ጋር አንተ ከምትፈልገው ህይወት ጋር የሚሄዱ ጓደኞች መያዝ ማለት ነው የምር የመቀየር ፍላጎት ካለ ጀነራሊ አይደለ የፍቅር ግንኙነት ሴቭ ማረክ ካለ ጥረት ይፈልጋል እንዳስገባው ሁሉ ሱሱን አስወጥተህ ሌላ አዲስ ነው የምታስገባው አትተውም ክፍቱን ከተወከው ሌላ ይገባል ወይ ነው ራሱ ተመልሶ ይገባል እዚህ አንተ የምትፈልገውን ባህሪ አይደለ ለምሳሌ 11 11 ሰዓት የሆነ ነገር ይማረክሽስ ካለብ 11 11 ሰዓት ቸርች ምርት ጀምራለ ማለት ነው ስለዚህ ምን ቀየርከው ማለት ነው እኔ በነገራችን ይሄ ፕራክቲካል ነገር አለ ነው ይወት ለልንገራችሁ ድሮ 11 ሰዓት ሲል ወጣ ነበር ምናልባት ከዛሬ 3 አመት በፊት የነበረ ነገር ነው 11 ሰዓት ሲል ስራ መስራት አልችልም
በቃ ሰው ላገኝ ወጣ ነበር ባጭሩ ያ ታይም ማለት ሻይ ቡና መልበት 2 ሰዓት ተኩል ናምን ቤት መገባበት ነው እና ለምጆአሉ ያን ሰዓት ሶ ያ ሰዓት ማለት ከቀኔ ውስጥ ብዙ ብር ማጠፋበት ነው ኤቭሪዴይ ስከስራ ውጪ መሆንበት ነው ብዙም ማማልወዳቸው ነገሮች ያሉበት ሰዓት ነው በሚገርም ሁኔታ ራሴን ገድቤ መሆን እንደሌለበት ካመንኩኝ በኋላ ግን ከ11 ሰዓት እስከ ማታ 2 ሰዓት ስራ መስራት ጀመርኩኝ የፋሚሊ ቢዝነስ ውስጥ ራሳውት በቃ ኢንቫይሮንመንት ስቀየር አሁን እኔ ከዛ ሰዓት እስከ ዛ ሰዓት ጂም ነው የሚሄደው የሚገርመው መቀየር ማለት እንዲ ነው ክፍት አርጌ መተኛ ቢሆን አልተውም በጣም ነው የሚከብደኝ ግን ምን አረኩኝ የነን ሰዓት ከኔ አማራጭ መቀረት ማልችልበት ስራው እስከባው ሐላፊነቱ ስጄ ስለዚህ ከ11 እስከ ማታ 2 ሰዓት ቢዝነስ ዘግቼ የሞጣው እኔ ነኝ ስለዚህ አማራጭ የለኝም ያን ከማረክ ምንም ቀስቀስ ይያለ ኮምፕሊትሊ አሁን 11 ሰዓት ትዝ አይለኝም ሰው እንደሚገናኝ ራሱ 11 ሰዓት የምራቢን የምታቀው ካውኪንግ ግዜ በኋላ የለኝም 11 ሰዓት ሰው የሚገናኛል እንደውም አንድ አንድ ሰው አናደዳቸዋል ሲቀጥሩኝ 5 ሰዓት 7 ሰዓት ነው መቀጠራቸው 8 ሰዓት ቀን እር ያለ ጻሃይ ይሄ ለስራ የሚከብደኝ ሰዓት አለ አንቅልፍ እንቅልፍ የሚል በዛ ሰዓት ነው ማገኛቸው ሰዎች በቃ ተቀየረ ተረሳ ይሲ ግን ቁጭ ብዬ 11 ሰዓቱ ምንም ነገር ሳልሞላበት ቁጭ ምል ቢሆን ግን 11 ሰዓቱ ሁሌ ወደዛ ይረብሻል አሁን እኔ ፐርሰናል ዴቨሎፕመንት አረኩት ግን ሪሌሽንሺፓችሁም ላይ ከልባችሁ ለመቀየር ጥረት ማድረግ ስለሚፈልግ ነው በቃ ሳትፈልግ ቺት እንድታረግ የሚገፋፋ ነገር ካለ ከዛ መሸሽ ከዛ በዛ ፋንታ ሌላ ነገር ማረግ በቃ ቺት አርግ ምናምን ሲል በዛ ሰዓት ከሚስት ጋር ዴት ማረግ ከፍቅረኛ ጋር እሷን መጋ ማግኘት ይሲ አትሊስት ሌላ ቦታ አትሄድም ፓተርን ይሆንና ሱስ ይሆንባል ከዛ ምንድነው ሱስ የሚሆንብህ ከፍቅረኛ ጋር አትሊስት ከፍቅረኛ ጋር ሱስ ቢሆንብህ ማግኘት እሷን ችግር ስለሌለው ይሲ ቸርች መሄድ ጂም መግባት በጥሩ ሱስ መቀየር ያስፈልጋል መጥፎ ልማድን በጥሩ ልማድ so ይሄንን ስል ግን ጥሩ ያለን ባህር ያለን የምትሉ ሰዎች ደግሞ ወይም ደግሞ እንዲ ነው እንዲያረጋኝ የምትሉ ሰዎች ደግሞ ይሄ ለዘመናት የገነባችሁ ባህሪ ባንድ እንደማቀየር አንደርስታንድ ማድረግ አለብን ጨቅጫቃነቷ በቃ ሁለተኛ አልደግምም ስላለች አይተው አይደል ዲስሪስፔክት የምታረጋግህ ነገር ኦር የምትናገረው ነገር ስላለች አይቆም ልትረዳት ይገባል ማለት ነው አያህ አይደል ግን እሷም ራሷን መርዳት አለባት ራሷ ፍላጎት ከሌላት መቼም አትቀየርም ግን የምርዋን መቀየር የምትፈልግ ከሆነ ታይም ልትሰጣት ይገባል ማለት ነው አይደል አንዳንዴ ፌል ስታርግ ያስኩሽ እንዳትል አይደል እለፋት ኢትስ ኦኬ ትንንሽ ፕሮግረሷን ተሻሽለሻል በላት አይደል በጣም ደስ ብሎኛ እንዲ ስላረክሽ ሌላ ጊዜ ቢሆን እንድትናገሪ ነበር አፕሪሺየት አርጋት ሶ አዲስ አቤት ቢልድ እንድታረግ አይደል ማድነቅ የሚባል ነገር እንድትለምድ ማለት ነው ዩሲ አንተም እነዚህ የምታረጋቸው ነገሮች ትረስ ያደርግ ባንዴ ገነባው ሀቢት አይደል ካንቺ በፊት የነበረ ልምዱ ይሆናል ያደገበት ኢንቫይሮንመንት ኢምፓክት አርጎት ሊሆን ይችላል ፍሬንዶቹ ሶ ተረጁ አላስኩም እንዳትዩ ዛሬ በቃ ከዚህ በኋላ አላመሽም አልጠጣም ብለሽ ከሶስት ቀን ከአምስት ቀን በኋላ ጠጥቶ ሊመጣ ይችላል ፓተርን ነው ከባድ ነው እንደምናስበው ቀላል አይደለም ልምድን ለመተው ስለዚህ የዛን ቀን የመጣ ቀን በቃ ምናምን ማለት አይጠብቅም ታግሰሽ ደግሞ ማለፍ ያስፈልጋል የተወሰነ ለምን እንዲለወጥ እድል መስጠት አይደል እሺ በቃ እንዳትደግም ብለሽ ግንባሩን ብትስቢው ኢምፓክቱ ይለያል appreciate እንደሚደረግ ይገባዋል ይሲ ሶ በፕሮግረስ የመለወጥ ቻንሱ ሰፊ ነው ምክንያቱም ባህሪ መቀየር ቀላል ስላል ሆነ ያስቀያሪውም የቀያሪውም መልካም ፍቃድ እና ጥረት ይጠይቃል ስለዚህ በባህሪ ያለ መግባባት በመናምን የምትታገሉ ሰዎች ይሄንን ሶሉሽን መጠቀም ትችላላችሁ አንዳንዴ like reverse psychology i think ከም ይባለው መሰለኝ እኔም ይመቸኝ አሳሰብ አለ ለምሳሌ ባልሽ አታከብረኝም ብሎ ያስባል አንቺ ደግሞ ሪስፔክት አርን መደረግ ያለበት ነው ብለሽ ልታስቢ ትችያለሽ ለምሳሌ ነው ማለት ይሲ ሶ ጭቅጭቅ ይፈጠራል አይደል ሶ ኢማጂን እሱ አርን አላረገውም ብለሽ በነገር ተጨቃጭቃችሁ ብትብጡ እስከምትገቡ ያለ ምንም ቅድመ ሁኔታ ብታከብሪው እንዴት እንደሚለውጠው ሐሳብ አባባ ላይ ገብቷል አይደል ባት ባህሪውን እየቀየረው ይመጣል በቃ አንቺ ሪስፔክትፉል ስትሆኚ በቃ ልውጥ ስትይ በጣም ይሄ ደግሞ ብዙ ወንዶች የሚሸወዱበት ነው አረ በጣም ሆት ሆነ ወይ ግንባርን ስትስም ሴት ልጅ ትተዋል አረ ይሁን ኮልድ ትሆናል አረ መልሰ ወይ ዝም ስትል ወይ ስትታገስ እሷም ሳደብ ግን እንደዛ ወንድም እሷ የሚደብራትን ነገር እሺ በማለት ሰውና አላል ኔጌቲቭ ኤነርጂን በፖዚቲቭ ማሸነፍ ማለት ነው አይ ሆፕ አንደርስታንድ ተደራረጋላችሁ ይያስባለሁ ወደ መለያየት ከመሮጥ ጀነራሊ ሰዎች እንዲቀየሩ ታይም መስጠት እድል መስጠት ግን ደግሞ ያ ሰው ለመቀየር ፍላጎቱን እንዳለው ማወቅ ወይም እንዲኖረው ጥረት ማድረግ ሆፕፉሊ ሪሌሽንሺፓችሁን ትዳራችሁን ሴቭ ያደርጋል ብዬ አስባለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ